እንደምን ቆያችሁን ውድ የኢንፎቴመንት አዲስ ቤተሰቦች ልዩ መረጃ አለን አብራችሁን ቆዩ ለሰዓቱ 3 አጫጭር መረጃዎችን ይዘነላችሁ መተናል ከመረጃዎቻችን መካከል ኬንያ ውስጥ አዲስ የኮሮና ቫይረስ እንደተገኘ ተገለጸ መንግስት ከተናንት በስቲያ ስለ ተደመሰሱት የነሲዩ መስፍንና አባይ ጻዬ አስክሬን ጉዳይ ለህዝብ ማሳወቁን የኦሮሚያ ፖሊስ ኮሚሽን ከኦነግ ሸኔ ጋር ነበሩ ባላቸው ከ1000 በላይ የሚሆኑ የፖሊስ አባላቶች ላይ እርምጃ መውሰዱን ማሳወቁን ይሆናል እስከ መጨረሻው አብራችሁን ቆዩ ወደ መረጃችን ከመላፋችን በፊት ለዚህ ቻናል አዲስ ሆናችሁ Subscribe በማድረግ በመቀጠልም የምንለቃቸው መረጃዎች ቶሎ እንዲደርሱ የደውል ምልክቱን በመንካት ኦል ማለቱን እንዳይረሱ ኬንያ ውስጥ አዲስ የኮሮና ቫይረስ እንደተገኘ ተገለጸ በኬንያ አዲስ የኮሮና ቫይረስ ዝርያ መገኘቱን ከመንግስት ጋር ግንኙነት ያለው የህክምና የምርምር ተቋም ባወጣው የመጀመሪያ ጥናት መልከቱን BBC አስነብቧል ለኬንያ አዲስ የሆነው ዝርያ ከሰኔ ወር እስከ ጥቅምት ድረስ የተሰራን ጥናት ተከትሎ በደቡብ ምስራቅ ያገሪቷ ክፍል መገኘቱን የምርምር ተቋሙ አሳውቋል አዲሱ ዝርያ የሚያሳድረውን ተጽዕኖ ለማወቅ ተጨማሪ ምርምሮች እንደሚያስፈልጉም ተጠቁሟል በሌላ በኩል በደቡብ አፍሪካ በፍጥነት እየተዛመተ ያለው አዲሱ የኮሮና ቫይረስ ዝርያ በሶስት የአፍሪካ ሀገራት ላይ መገኘቱ ተረጋግጧል እነዚህም ቦትስዋና ዛምቢያና ጋምቢያ መሆናቸው የዓለም የጤና ድርጅት አሳውቋል በሌላው መረጃችን ከተናንት በስቲያ የተገደሉትን የህዋት ቡድን አመራሮች አስክሬን ቤተሰቦቻቸው መውሰድ እንደሚችሉ ብርጋዴር ጀነራል ተስፋዬ አያሌው ለቪኦኤ ቀርበው ተናግረዋል አመራሮቹ የተገደሉበት ቦታ ሩቅና በረሃማ በመሆኑ መከላከያ የሁሉንም አስክሬን መልቀም እንደማይችል ማሳወቁም ተገልጿል ሰራዊቱ በእግሩ እየተጓዘ መሆኑን የገለጸ ሲሆን በዚህ ተገቢ ባልሆነ ጦርነት ህይወታቸው እያለፈ የሚገኘው አካላትን ገበሬዎች እየቀበራቸው መሆኑን ተናግረዋል ብርጋዴር ጀነራል ተስፋዬ የአመራሮችን አስክሬን ብንችል ብናመጣው ደስ ይለን ነበር ያሉ ሲሆን በተጨማሪ ከትናንት በስቲያ የተገደሉት አመራሮች ፎቶና ቪዲዮ እንደደረሳቸው ገልጸው ካስፈለገ ይህን መስጠት እንደሚቻልና በሚዲያ ማስተላለፍ እንደሚቻል ገልጸው ነገር ግን በሚዲያው ሰው ገደልን ብሎ ማሳየት ከኢትዮጵያ ባህል አንጻር የማይሄድ እና የእርስ በርስም ጦርነት ስለሆነ ይህን ማድረጉ ተቀባይነት የለውም ሲሉ ተናግረዋል የህዋት አመራሮች በእልህና ባልሸነፍን ባይነት ራሳቸውን ቤተሰቦቻቸውን በማያውቀው ጉዳይ ከእነሱ ጋር ተሳትፈው ወጣት ጠባቂዎቻቸውን እየጎዱ ነው ብለዋል ብርጋዴር ጀነራል ተስፋዬ አመራሮቹ አስክሬን እዛው ነው ያለው ያሉ ሲሆን ከመቀሌ ጀምሮ እስከ ቆላ ተንቤን ያለውን ሰራዊት ስላለ ከእነሱ መረጃ መውሰድ እና አስክሬኑን መውሰድ እንደሚችሉም ገልጸዋል ከትናንት በስቲያ የሀገር መከላከያ ሰራዊት አቶ ስዩም መስፍን አቶ አባይ ጻሃዬ አቶ አስመላሽ ወልደ ስላሴ ኮሎኔል ኪሮስ አጎስ በተደረገው የተኩስ ልውውጥ መደምሰሳቸው እንደተገለጸ ይታወቃል በመጨረሻም ከኦኔክ ሸኔ ጋር ነበሩ ባላቸው ከ1000 በላይ ፖሊሶች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽን ገለጸ በጸጥታና በፖለቲካ መዋቅር ውስጥ ሰርጎ በመግባት ሰዎችን አደራጅቶ በመያዝ ከኦነግ ሸኔ ጋር የሚሰሩ አካላትን ጨምሮ ከ1000 በላይ የፖሊስ አባላት ላይ የተለያዩ እርምጃዎችን መውሰዱን የኦሮሚያ ፖሊስ ኮሚሽን አሳውቋል ከኦነግ ሸኔ ስልት ውስጥ አንዱ የሽምቅ ኃይልን ማደራጀት ነው ያሉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ የቡርኑ ይህን መሰል አካሄድ በማጥናትና ሰፊ ግምገማ በማድረግ ከ1000 በላይ በሚሆኑ የፖሊስ አባላት ላይ የተለያዩ እርምጃዎችን በመውሰድ የማጽዳት ስራዎችን እየተሰራ መሆኑ ተገልጿል በቡርኑ የጥፋት ተልዕኮ አልፎ አልፎ የሚሳተፉ የሚጠረጠሩ መረጃ የሚሰጡ ከእነርሱ ጋር የሚያብሩ ከጎሰኝነትም ከአካባቢነትም ተነስተው ከጸጥታ መዋቅር አመራር ጋር በሚመሳጠሩ ላይ በየወቅቱ ግምገማዎችን እያካሄደ እርምጃ ይወስዳል ሲሉ ኮሚሽነሩ ተናግረዋል ለቻናላችን አዲስ የሆናችሁ Subscribe የሚለውን በመጫን በመቀጠልም የደወል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ወቅታዊ መረጃዎችን ይከታተሉ መረጃችን ወቅታዊ ሆኖ ካገኙት ላይክ ያድርጉ ስለ መረጃችን አስተያየት ካሉት በኮሜንት መስጫ ላይ ጻፉልን
ስለተከታተላችሁን እናመሰግናለን።